እንዴት አርገን በትንሽ ብር በጣም በትንሽ ብር ብዙ ሰዓት ቴሌግራም መጠቀም እንችላለን? ሳንቲማችንን ቆጥበን በትንሽ በጣም ትንሽ በተባለች ብር ብዙ ሰዓት ቴሌግራም መጠቀም እንችላለን። አብራችሁኝ ነው። እሺ ጓደኞቼ እንግዲህ ዛሬ የምንማማረው እንግዲህ እንደነገርኳችሁ በትንሽ ብር እንዴት ብዙ ቴሌግራም መጠቀም እንደምንችል ነው። ለቻናሌ አዲስ የሆናችሁ ቤተሰቦች ታር አፕ ቲዩብ እባላለሁ። ታር አፕ ቲዩብ ዩቲዩብ ሰርች ኢንጂኑ ላይ ሂዳችሁ ሰርች በማድረግ ታገኙኛላችሁ። ይኸው ሰርች አድርጋችሁ እዚህ ከላይ የሚመጣው የኔ ነው። ሰብስክራይብ በማድረግ እንዲሁም ከጎን ያለችውን የደውል ምልክቷን በመንካት በየጊዜው መለቃቸውን አስተማሪና ጠቃሚ የሆኑ ትምህርቶችን ማግኘት ትችላላችሁ። ከዚህ በፊት የለቀኳቸውም አሉ፣ እነሱንም እየገባችሁ ማየት ትችላላችሁ። እሺ ወደ ዛሬው ትምህርት እንሄድ። ክቡራትና ክቡራን የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ የቻናሌ ቤተሰቦች ዛሬ ይዤላችሁ የመጣሁት በጣም ምርጥ ትምህርት ነው። ተወዱታላችሁ ብዬ እጅግ በጣም ተስፋ አድርጋለሁ። ምክንያቱም ብዙ ሰዎች ቴሌግራም እንጠቀማለን። ኦልሞስት አብዛኞቻችን ቴሌግራም እንጠቀማለን ማለት እችላለሁ። እና ቴሌግራም በምንጠቀምበት ሰዓት ሳንቲማችን በጣም እየተበላ ነው ብላችሁ ጠይቃችሁኛል። ማለት መላክ አለ ጠይቃችሁኛል እና ዛሬ ማሳያችሁ እሱን ነው። በጣም ተወዱታላችሁ ብዬ አስባለሁ። ምክንያቱም በጣም በትንሽ ብር ብዙ መጠቀም የሚያስችለንን ዘዴ ነው የምነግራችሁ ዛሬ። ተወዱታላችሁ ብዬ ተስፋ አደርጋለሁ። ኦኬ መጀመሪያ የምንገባው ቴሌግራም አፕ ውስጥ ነው። እኔ ይኸው እዚህ ጋር ሞቦግራም የሚል አፕ ነው። የእናንተ ቴሌግራም ፕላስ ሊሆን ይችላል፣ ቴሌግራም አፕ የራሱ ሊሆን ይችላል። እኔ የምጠቀመው በሞቦግራም ነው። ያው ሴቲንጋቸው ተመሳሳይ ነው፣ ችግር የለውም። ሞቦግራም ውስጥ እንገባለን። ሞቦግራም ከገባም በኋላ ያው እዚህ ጋር የምታዩት እንግዲህ የተለያዩ ቻናሎችን ጆይን ያረኩበት ነው። እናንተ ብዙ ቻናሎች ጆይን አድርጋችሁ ሊሆን ይችላል። እና ዋነኛ ሳንቲማችሁ እንዲበላ የሚያደርገው ምንድን ነው? እነዚህ ቻናሎች ውስጥ የሚለቀቁ የተለያዩ ፎቶዎች ሊሆኑ ይችላሉ፣ ቪዲዮዎች ሊሆኑ ይችላሉ፣ ሚውዚክ፣ ቮይስ ሜሴጅ ሊሆን ይችላል። እያንዳንዱ ነገሮች ያለ እናንተ ፍቃድ ዳውንሎድ በሚሆኑበት ሰዓት ሳንቲማችሁን ይበላቸዋል። በእነዚህ ቻናሎች ውስጥ የሚለቀቁ እያንዳንዱ ፎቶዎች፣ ቪዲዮዎች፣ ፋይሎች ያለ እናንተ ፍቃድ ሳንቲማችሁን እንዲበላ ያደርገባቸዋል። ኦኬ ለዚህ ደግሞ መላ አለው። ኦኬ ከላይ እንግዲህ እንደምታዩት 3 መስመር አለች፣ እሷን እነካለን። እሷን ከነካም በኋላ ወደ ታች ስንወርድ እዚህ አካባቢ ይኸው ሴቲንግ አለ። እዚህ አካባቢ ሴቲንጉን እነካለን። ከነካም በኋላ እንዲያን ነገር ይመጣል። እንዲያን ነገር ከመጣ በኋላ ወደ ታች እንወርድና እዚህ ጋር ዳታ ኤንድ ስቶሬጅ የሚላል ዳታ ኤንድ ስቶሬጅ እሱን ነካለን። እሱን ከነካም በኋላ ከላይ የምታዩት ምን የሚል ይመጣል? አሁን ዌን ዩዚንግ ሞባይል ዳታ እና ከስር ደግሞ ዌን ኮኔክትድ ኦን ዋይፋይ የሚል ይመጣል። እኛ ሞባይል ዳታ ስንጠቀም በራሳችን ሳንቲም ስንጠቀም ብዙ እየበላን ተቸግረናልና ዛሬ ብሎክ የምናደርገው ምንድነው? የሞባይል ዳታውን ነው። ዌን ዩዚንግ ሞባይል ዳታ እሱን ነካለን። እሱን ስነካ አሁን እኔ መጀመሪያ ስላጠፋሁት ነው የመጣው። እናንተ ግን ስከፍቱት እያንዳንዱ ቦክስ ውስጥ እንዲህ አይነት ነገር የራይት ምልክት ይኖራል። የራይት ምልክት ይኖራል። ይህ የራይት ምልክት አለ ማለት ደግሞ ምን ማለት ነው? እኔ ሞባይል ዳታ ልክ ስከፍት ከላይ የምታዩት እንግዲህ ከፎቶ አጠገብ የራይት ምልክት አለ። ከቮይስ ሜሴጅ አጠገብ የራይት ምልክት አለ። ከቪዲዮ፣ ከፋይል፣ ከሚውዚክ እና ከጂአይኤፍ ጎንም የራይት ምልክት አለ። ይቺ የራይት ምልክት ማለት ምን ማለት ነች? እኔ ሞባይል ዳታ በማበራበት ሰዓት ያለኔ ፍቃድ እኚህን ነገሮች በራሳቸው ዳውንሎድ ይሁኑ ማለት ነው። ለምሳሌ ቪዲዮ አለ። ቪዲዮ ላይ ከጎኑ ራይት አረግን ማለት ልክ ዳታ ስናበራ ከተለያዩ ቻናሎች የሚለቀቁ ቪዲዮዎች ሊሆኑ ይችላሉ።
ወይም ከጓደኞቻችሁ የተላኩ ቪዲዮዎች ሊሆን ይችላሉ። እነሱ ያለ እናንተ ፍቃድ ዳውንሎድ ይሁኑ ማለት ነው። እናንተ ምንም ሳታውቁ ይቺ እዚች ጋር ራይት ስላለች ብቻ በራሱ ፍላጎት ዳውንሎድ እየሆነ ነው ማለት ነው። ይህ ሳንቲማችሁን እንደዚህ ከሆነ ደግሞ ሳንቲማችሁን በቀላሉ ትበላላችሁ ማለት ነው። ስለዚህ መፍትሄው ምንድነው? ይቺ ከጎኗ ለምሳሌ ከላይ ፎቶ አለ። ከፎቶ አጠገብ ያለችውን ራይት ማጥፋት፣ ከቮይስ ሜሴጅ ጎን ያለችውን ራይት ማጥፋት፣ እንደገና ከቪዲዮ ጎን ያለውን ራይት ማጥፋት፣ እንዳለ በቃ ማጥፋት፣ ከዛ ሴቭ ማድረግ ነው። ያለበለዚያ አንዳንዴ በራሳችን ፍቃድ ወይም ዳውንሎድ እንዲሆኑልን ከፈለግን ለምሳሌ ከጓደኞቻችን ጋር ቮይስ ሜሴጅ እንላላካለን። ቮይስ ሜሴጅ መላላክ በምፈልግበት ሰዓት ዳውንሎድ እንዲሆንልን በራሱ ፍቃድ ከፈለግን እዚች ጋር ከጎን ያለችዋን ቦክስ ስነካት ከጎን ያለችዋን ሳጥን ስነካት በራሱ ጊዜ ራይት ያደርጋል። ግን ካልፈለግን እንደዚሁ ትተነው ሴቭ እንለዋለን ማለት ነው። ከዛ ሴቭ እንዲሆንልን ከፈለግን አንድ ነገር ሴቭ እንዲሆን ማድረግ ከፈለግን ለምሳሌ እኔ እዚህ ጋር እስቲ መንሱር አብዱልቀኒ የሚል ቻናል አለ። እዛው ከገባው በኋላ ያው እዚህ ጋር ከስር ያለው ፎቶ ዳውንሎድ የሆነ አይደለም፣ ዳውንሎድ አድርገኝ ይላል። ስለዚህ አሁን እዛ ጋር ብሎክ አድርጌዋለሁ። እንደምታዩት እዚህ ጋር ዳታ ኤንድ ስቶሬጅስ ይኸው እዚህ ጋር ፎቶ ዳውንሎድ እንዳይሆን ብዬ የኤክሷን ምልክት የራይት ምልክት አጥፍቻለሁ። ስለዚህ ምንድነው ማድረገው? ዳውንሎድ ማድረግ ስፈልግ ይቺም መንከት ይኸው አሁን እየተሽከረከረ ነው። ይሄ መሽከርከሩ ደግሞ ዳውንሎድ ለማድረግ ይጠቅመናል ማለት ነው። ስነካው ፎቶውን እንዲህ ያረግን ዳውንሎድ ማድረግ እንችላለን ከፈለግን ማለት ነው። እና ክቡራትና ክቡራን የቻናሌ ቤተሰቦች እንግዲህ የዛሬውን ትምህርት እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁ ሼር፣ ላይክ በማድረግ እንዲሁም ሰብስክራይብ በማድረግ በየቀኑ መለቃቸውን ቪዲዮዎች መከታተል ይችላሉ። አመሰግናለሁ።